ምንድን ነው እባክህ ይሄ አይነት ተባይ? ተላው ላይ እንደ ከብት እኮ ጎማ ምን በላብን? ምን አገዳ ኩርኩር ነው ወይስ ምን የሚሉት ተባይ ነው? ይሁላ አሁን ስልህ እኮ የተለየ ነው የምልህ ምን መሰለህ፣ ባለፈው ያኛው አገዳው ውስጥ ነበር ውስጥ የሚገኝ፣ ይሄ ግን ታይዋለ። ይሄ እኮ አገዳ ኩርኩር ነው። አንተ ቀደም የሚበላውን እኮ ይመስል በቃ በፍጹም በፍጹም ታያተዋለ። ይኸው ተመልከተው፣ ይኸው ሽክም ሲል አየው። ይሄ እኮ የተለየ ነው፣ ጥቁር ነው። አይተዋል። ያ እኮ እንትን ይመስል ነበር፣ ይሄ ደልክ ምናምን የሚባል እንደ ቅንቡርስ ያለ ነገር ምናምን። ያ እኮ ብዙን ጉዳት አይወስድም ነበር። ይኸውልህ ታያታለህ። ይኸው ሽክም አየው። አይ ተደብቆ ይሄ እየጎማመደው እየጎማመደው ምኑን አመጣብን እባክህ። በጣም እኮ እና ይህንን ነገር እንግዲህ የተለየ ነው ብለኛል። የተለየ ከሆነ የባለሙያ መጠን ይህን ነገር ካላሳየ ነው ምንድን መፍትሄ ልናገኝ ነው ማለት ነው። በጣም እኛ ማዳበሪያ እና ምርጥ ዘር ከሰረን እኮ ልንቀር ነው። በጣም የሚያሳዝን ነገር ነው። አንተ አቶ ተገኝ ይህንን መድኃኒት እንደው መፍትሄ ተገኝቶለት እኔ በጣም ተግብርኖች ጋር እኔ በጣም እነሱም ግብርኖችም ቢከታተሉ የበላይ አካልም እየሄዱ ቢያሳውቅልን እኛም እየተከታተልን ይህን ታላደረግን በስተቀር ምንም ዲንታም የለን። ምንም ዲንታ ያዘመርነውን ይህንን እንታልሰበሰብ ነው ምን ማረስ ያስመኛል ብለህ ነው? ምን ነው ይህን መድኃኒት ተገኝቶ በጣም ምን ማድረግ ይሻላል? ባክ እዚ እንዲህ እያባጠለው ከቀረ ምን ያረጋል? ዞሮ ዞሮ ባለሙያው እየመጣ ነው። ግብርና ነው እየመጣ ነው። ይሄ ደግሞ ያወለውላል። እየመጣ ነው ግብርና ነው ያው ለሱ እናስረዳና ጣንና ሁሉን አውዳሚ ተምች የመነሻው ክስተት በመካከለኛው አሜሪካ ሲሆን ወደ አፍሪካ በ2008 ለመጀመሪያ ጊዜ ሪፖርት የተደረገ እና በሀገራችን ኢትዮጵያ ደቡብ ክልል በ2009 ዓመተ ምህረት በመስኖ የተዘራ በቆሎ ሰብል ላይ የተከሰተ የእሳት እራት ትል ነው። በክልላችን ብሎም በወረዳችን በተወሰኑ ቀበሌዎች ክስተቱ የታየ በመሆኑ እና በአጭር ጊዜ ሊስፋፋ የሚችል ስለሆነ ስለ ተምቹ ባህሪ መከላከያ ዘዴዎች በጋራ እንከታተል። አሽአዝመራ ሰላም አደር ታደ ሰላም አደር ሰላም ነው ሰላም ነው። ምን ይኸውልህ፣ እዚህ ተቀምጠናል። ይኸውልህ፣ እስቲ ና ና እስቲ ይልን ተመጣን። እንዴት ያለ ሰዓት መጣህልን እባክህ! እንዴት ያለ ሰዓት መጣህልን! እዚህ ማሳ ይኸውልህ ለፍተን ለፍተን እንግዲህ እንደምታየው ጥሩ ሰዓት ነው የደረስክልን። ይኸው እንደዚህ እንደምታየው ይሄን አለባችንን ያልሆነ ተባይ እንትን ብሎ አምና ያገዳ ኮርኩር ነው የነበረ። የሚገርም ነገር እሱ ተገኘና እኔ ስንከራከር ነው የቆየን። ክርክራችን ምንድን ነው? አንዱ ነው ይኸው እንደምታየው አባጥሎ በልቶታል። ይሄን አባጥሎ ነው የበላው። ይሄ ደግሞ ታየዋለህ፣ ይኸው እንደምታየው ይኸው አሞኙ። ተመልከት፣ ተንትን ይኸው ተመልከተው፣ ጥቁር ነው፣ የተለየ ነው እና የባለፈው ነው አይደለም ብለን ተሱ ጋር ስንከራከር ነው የቆየን እና ልዩነቱ ምንድን ነው የሚለውን ነው እኔ ይችን ብታስረዳንና ሙያውን ቀልጠፍ አድርገህ የበላይ አካል ብታሳውቅልን የሚል እሱና እኔ ብዙ ክርክር ነው እና ምን ይሻለዋል? እኔ ምናልባት አሁን ስንጣላበት የቆየን እኔ አገዳ ኮርኩር ነው እሱ አይደለም ነው ከተው ውስጥ እንዲያውም እኮ ቆንሷል። ሶስት አራቱን ዋን ላይ ያለ አሁን የቀደሙ እኔ ታገር ጋር አገዳ ኮርኩር እየተከራከርኩት አቶ አወቅ አይደለም ነው ነበር እና ግን ልዩነቱ ምንድን ነው? ይሄ በቃ ልዩነቱ እኔ ጋሽ አዝመራው መጠይቅ ይህን ጥያቄ ነው። ምን አይነት ተባይ እንደመራብን አላውቅም። ይሄ የምታዩት አገዳ ቆርቁር ሳይሆን ፈጣንና ሁሉን አውዳሚ ተምች ነው። ባህሪያቱን ደግሞ በምናይበት ጊዜ ትሉን በምናየው ጊዜ እንደምታዩት እቺ ትታያቸዋለች አይደለ? ጠቆር ጠቆር ያሉ እንትኖች አሉት መስመሮች። ወደ ቂጡ አካባቢ በምንመለከትበት ወቅት ደግሞ ጎላ ጎላ ያሉ አራት ነጥቦች አሉት እዚች አካባቢ። ጭንቅላቱንም በተመሳሳይ በምናይበት ወቅት ስታዩት የመንሽ ቅርጽ ወይንም የባላ ቅርጽ ነው ያለው። አሁን እዚህ ጋር እየተንቀሳቀሰ በደንብ አላሳየንም እንጂ ከጎንና ከጎን ደግሞ መስመሮች አሉት መስመሮች አሉት። ይሄኛው ነው ባህሪዎቹ። ተረድታችሁታል? እኮ አሁን ይሄ ፀሐይ ስለነካው በጣም እየተንቀሳቀሰብን ነው። መስመሮቹ እንትን ይላሉ። ልዩነት ነው ያየነው። በቃ ግልጽ ነው። በጣም ግልጽ ነው። ግልጽ ነው። ይሄው አሁን ራሱ ፀሐይ ስለነካውና ራሱን ለመደበቅ ነው እንትን እያለ ያለው እየተንቀሳቀሰ ያለው ሊደበቅ። አዎ ሙሽራ ውስጥ ገብቶ ዳመና ውስጥ ለመቀመጥ ነው እንትን የሚለው። ባህሪዎቹ ባጭሩ እነዚህ ናቸው። እሺ ልዩነቱን እንዳልከንም መሰለኝ በጣም ታገዳ ኩርኩሩ የተለየ ነገር ያየ ነው እንዳስረዳህ።
لجنة مدينة شو كنت لا تلاي تقراتي على بزيالة كرسكرزو نا قلنا قلنا مسمروشو آسر الدنال تهكل جدا إن دثر الدانو لجنة تاجين تنا بطال جين إن ده سبب وامارين يارمو ميات أقواش سبب من مننا شو هي إم تاوت فتان خلونا ودامي تمش يمي ما جابا شو يسبلاين توش ببزات ي عقدا سبلوشن يمي ما جابسيون لمسالي بقولو ما شاء الله تيف جبس سندي يملا يو يسار زريا وچن مبزات يمي مجب تمچنو أنت هون ناس ردهن يقدر ما تانو مني حالنو بس أقوله شلا يمي قدو يخ تباي بكفتن يا درجة كتكستة يتزرعوا سبل جماشون بمولو يمي عدم يهونال إهم سبال عندي ساترات يمي تطلعو ينقل على متن كمتو اسكولت متو يميهون ينقل على وچن عندي سلم تطل النزاق انقلالوش عند لي بمفلفلو بس وقت يمي مجبوت يمي جف اللاجوت بتعمل يجمر سهيد يمرتك النزاهم بزين ياكل مرتاجن يجمعشون ياكل يكل النزاة ها را بكي على قرنو باكل عند أسرة ده عنك هنا عندي خلون يا ودي ما لالكن خلون كادمة هي فت عن خلون أودي عمي كمت عندي ثارجنو من الكلاكلو እሺ ለመከላከል በመጀመሪያ ደረጃ ሰብላችንን ሁሉ ማርሷደሮች አሰሳ ማካሄድ መቻል አለበት አሰሳውንም ደግሞ በመናካሄድበት ወቅት እያንዳንዱ የበቆሎ ሙሽራ እየፈተሽንና በደንብ እያየን ያሰስ መኖርና አለመኖሩን መፈተሽ መቻል አለብን ይሄም ሲባል ለበቆሎ ማሳ ብቻ ሳይሆን ለሁሉም የብዕርና የጥራጥሬ ሰብሎች ያገዳ ሰብሎች بدم ማሳችንን ማሰስ መቻል አለብን ማሳችንን በየጊዜው በመናሰስበት ወቅት ማንኛውንም ለየት ያለ ባህሪ በመንመያይበት ሰዓት ናሙናውን ወይንም ናሙናውን በመያዝ ለግብርና ሙያተኞች ወዲያውኑ ማሳወቅ ይኖርብናል ማለት ነው እሺ ታውን ቀደም አሰሰውን እናረጋለን ግን አሁን በተፈጠረው ተባይ ምንድነው መከላከያው ፈጣንና ሁሉን አውዳሚ ተምች ለመከላከል በመጀመሪያ ደረጃ ሁለት አይነት የመከላከያ መንገዶች አሉት አንደኛውን በመናይበት ጊዜ ባህላዊ መከላከያ ዘዴ ነው ሁለተኛው ደግሞ የኬሚካል መከላከል ነው ባህላዊ መከላከል የምንላቸው አንደኛ ፈጥኖ ደራሽ የሆኑ የዝርያዎችን በመምረጥ መዝራት ነው ሁለተኛ በግጦሽ መሬት ላይ ተባዩ የተከሰተ ከሆነ ከውቶችን በመንዳት ተባዩ እንዲሞትና ማድረግ ሶስተኛ ደረጃ ደግሞ ተባዩ ግጦሽ መሬት ላይ ከተከሰተ ደግሞ ጨፈቃ አዘጋጅተን ወይንም ጭራሮ ድንጋይ በመጫን በጭራሮው ላይ በመጎተት ትሉ እንዲሞት ማድረግ ነው አራተኛ የባህላዊ መከላከያ ዘዴ ግጦሽ ላይ ተከስቶ ወደ ማሳ እንዳይዛመትብን ወደ አርሶ አደሮች ማሳ እንዳይዛመትብን ቦይ በመቆፈር ተባዩ ወይንም ትሉ ወደ ማሳው ሂዶ ለመግባት ቦይ ውስጥ ሲገባ ደግሞ ያንን ትሉን በመግደል ወይንም ገለባ ነስንሶ ማቃጠልና መግደል ይቻላል ሌላኛው ደግሞ ባህላዊ መከላከያ የሚባለው በማሳ ላይ ተከስቶ ከሆነ ደግሞ በጅ የለቀሙ በውሃ በተሞላ ባሊ የለቀሙ ባሊ ውስጥ እየከተቱ መግደል ማለት ነው ስለዚህ ሁላችንም እየዞርን ያንዳንዱ የበቆሎ ሙሽራ በማየት ተባዩን ወይንም ትሉን እየለቀም መግደል ይተበቀብናል ማለት ነው አሁን እዚች ጋር ስናይ ያንዳንዱ የበቆሎ ሙሽራ በመናይበት ወቅት አሁን ያንዳንዱ ሙሽራውን በመክፈት እና ያለን አሁን እዚች ጋር ያንዳንዱ ወደ ታች ትሉ ሰርስሮ ስለሚገባ ታች ድረስ በደንብ ቀጣሉን ከፍተን በማየት ትሉን ማየትና መለየት መቻል አለብን አሁን እዚች ጋር ተታያችኋለች ትሏ ይችትና ስለዚህ ይችን ትል በዚህ በያዝነው ጆግ ውሃም ስላለው ውሃው ውስጥ ለቅመን እንከታታለን ማለት ነው አያያችኋት አይደል ይሄኛውን አሁን አንስተን ወደ ውሃው ውስጥ እንከተዋለን ማለት ነው ውሃው ውስጥ የሚጨመርበት ዋናው ምክንያት ምንድነው እቃው ባዶ ከሆነ ትሉ ወደ ላይ እንዳይወጣ ይጠቅመናል ማለት ሰብሰብ አድርገን ከተገኘበት ማሳውጥተን ትሎችን በመሰምሰም መግደል መቻል አለብን ማለት ነው
እሺ አሁን እኔ ትሉን አግኝቻለሁኝ ስለዚህ እናንተ ደግሞ ተባዩን አሰስ አድርጋችሁ እስኪ የለቀማችሁ ተባዩን ወደ ውሃ ስር ስትጨምሩ አሳዩኝ ውሃው ልቀበላችሁና እናንተ ትሉን አፈላልጉና አግኝቱ እስኪ እንዴ እሺ በቃ እሺ አሁን የምታደርጉት ሁሉን ሰብሎችን ነው መጎብኘት መቻል ያለባችሁ እሺ ያያያችሁ በደንብ ታች ድረስ ነው የምታዩት ملكتو كليلة تالفوتنا ودليلة بوكولو تشغاقر الله شو مالتنا ياشينا بدن بتاتش درسنا متايوت يتلو بحاري ودتاتش سلمي دبك اتاتش درس سرسرا شو يوت كتالون هاري هون ناقينيو هاري المنا اوكي تاقل فايتو اتيلن ناقينيو أرا من أنا نولن دمي ما ترى جاود مهند أو ببزات سلمي مجب يتمجب ون مجب زو سبلو لي قشاشون يرجع فنا مهدو سلزي سوان تبا يازننا وده وهو وست جمرات أتاي مي ولا زك زكوسي منو يا أتاي منو من أنت من هاي توتي لنا بهتام ترو سلزي هنيو واننيا مكلاكيا زريا تشنو أنت ببزات نيزو ترم من نقر هذا؟ إتاج درس نمية تكو؟ وانو صبري ويزندرو ويزندرو ويبت طوه اكو يزجم قوان لك سلزي عند بوتا لك اللي لدمو ودني لابو قولو بشغاقا ايو ايو قمري ايو قمري بكا ايه عجيك ايه عارونو مارتنو ايو ይሄንን ተባይ መከላከላችን ያለው ጠቀሜታ ምንድነው እስኪ እናንተ እንደተረዳችሁት እኛ እንደተረዳነው እኛ እንደተረዳነው አስቀድሞ ይሄንን ስራ ከሰራን ምርትና ምርታማን ማግኘት ይቻላል ባጭሩ ሌላው ወደ ሌላ ቦታ የተዛመቱትን ቀድም እንደነገርከ እንዳስረዳህን አሁንም እኛ እንደምናየው ይሄንን እየገደሉ ወደውሃም ደግሞ ያደረጉ ተሆነ ሁሉም ህብረተሰብ አላባው ላይ ይሄንን ትምርት ሁሉም ወስዶ ተሆነ ምርትና ምርታማን ያገኛል ባጭሩ ደግሞ ይሄ ተባይም ይጣፋል የሚል ግምት አለኝ በጣም ጥሩ ተባዩ ሳይሰራጭ ዘውኑ መቆጣጠር መቻል ይቻላል ማለት ነው ይቻላል እንን ተባይ እየለቀምን በመናጠፋበት ጊዜ የምናረጋው ጥንቃቄ ካሉ ካንተ ብታስረዳም በደረግ ያለበት ጥንቃቄ ምንድነው በመጀመሪያ ሁሉም አርሶ አደሮች ተባዩን በማሳቸው በመግባት ተባይ አሰሳ ማካሄድ መቻል አለባቸው ሁሉም አርሶ አደሮች ተባዩን በሚያስሱበት ጊዜ ወዲያውኑ ተባዩ ከተገኘ ተባዩን መጣል ሳይሆን እየለቀሙ መግደል ከአርሶ አደሮች ይጠበቃል በስተመጨረሻ ስለዚህ ስለ ፈጣንና ሁሉን አውዳሚ ተምች እናንተ ለሌሎች አርሶ አደሮች የምታስተላልፉት መልእክት ካላችሁ ልቀበላችሁ እሺ በዚህ በመቀጠል አሁን እኔ ማስተላልፈው አንተ እንዳስረዳህኝ እኔም እንደተረዳሁት ለአርሶ አደሮች ለህብረተሰቡን የማስተላልፈው ይሄ ሰብላቸውን የጀራሳቸውን ማሰሳለባቸው ቀን በቀን ሰብላቸው መቆጣጠር አለባቸው የሚል መልእክት አስተላልፋለሁ ምናልባት መልእክቱ እሱ እንዳለው ሆኖ ዝሮዝሮ ነው የሚያስተላልፈው መልእክት ይሄ ፈጣን ሁሉንም ያሳጣ ከምት እኔ ለህዝቡ ማስተላልፈው ሁሉም በተሰቡን ይዞ ይሄን ትሉን እየለቀመ በሰዓት እንዲያቃጥል ላዘመረው አዝመራና ለአረባቸው እንሰሳት ተጠቃሚ እንዲሆን ለህዝቡ ያስተላልፋለሁ እሱን ሰበሰበ ነው እንትል ንግድ ያለው ሲወዲ ብሎ ከሰብሉ እናውጣና ዳሪ ንግድ ያለው አንተ እንዳለህ ነው በጣም ጥሩ በጣም ጥሩ ይገርማል በጣም እሺ ይሁን ከማሳወጣናል እንግዲህ ይው አንተ እንዳለ የበጠበጠ አዘግቶ እንዳይቀር የደፋን ነው ደፋው ስቲያን እዚህ ደፋው የታባረን ታባቱ ሄደ በግሩ ደግደግ እንደቅድቀዋል አድጠው ነው አባ ብና አድጠው ታባቱ ሄደ ነው ላይ በደንብ ደግድቁት እንዲሞትላችሁ እሺ አይ ውሃው ስለበዛ ትንሽ ጨፈለቃለ እዚው እናድጠው በጣም ጥሩ አይታ እዚህ ነው በቃ
ወድማ በልና እንግዲህ ቀን በቀን እየመጣ ተቆጣጣረን እና መሰግነሃለን ተቆጣጣረን ይሄንንም የበለ ያካልም ሆነ ባክ በጣም እርዳን እና መሰግነሃለን እና መስቲ ይሄው አሁን እየሰራን ነው ጃን ወደ ለቀማችን ንግባ በሰላም ያገናኝ እኔ ማመሰግናለሁ አመሰግናለሁ እርዳን አብያ አትልየን አትልየን ተከታተለን እሺ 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 እና መሰግናለሁ በተመለከታችሁት ፈጣንና ሁሉን አውዳሚ ተምች ሁሉም አርሶ አደሮች ሊወስዳቸው የሚገባ ዋና ዋና የትግበራ ነጥቦች አሉ። አንደኛ ሁሉም አርሶ አደሮች ወቅቱን ጠብቆ ሰብላቸውን ወይንም ማሳቸውን አሰሳ ማካሄድ መቻል አለባቸው። ተባዩ ተከስቶ ከሆነ የተከስተውን ተባይ ለሚገኙ ለግብርና ባለሙያዎች ወዲያውኑ ማሳወቅና ሪፖርት ማድረግ መቻል አለባቸው። ሁለተኛ ደረጃ ደግሞ ሁሉም አርሶ አደሮች መገንዘብ ወይም መረዳት ያለባቸው ስለ ተባዩ ወይንም ስለ ፈጣንና ሁሉን አውዳሚ ተምች ልዩ ልዩ ባህሪያት አሉት። እነሱም በደንብ መረዳት መቻል አለበት። ባህሪውን በመናይበት ጊዜ ወደ ጭንቅላቱ በመናይበት ጊዜ የባላ ቅርጽ አለው ወይንም የመንሽ ቅርጽ አለው። ጀርባውን በመንመለከት ጊዜበት ጊዜ ደግሞ አልፎ አልፎ ጠቆር ጠቆር ያሉ አራት ነጥብ ያላቸው ጥቁር ነጠብጣቦች ይገኙበታል በጀርባው ላይ። በተመሳሳይ ጀርባውን በመንነካበት ጊዜ በጣም ጥቁርና ሸካራ ነው። ወደ መጨረሻ ደግሞ ወደ ቂጡ አካባቢ በመንመለከትበት ጊዜ አራት ነጥቦች በደንብ ሆነው ጎልተው ይታያሉ። የሰብሉን የነፍሳቱን አመጋገቡን በመናይበት ጊዜ ሰብሉን እየበጣጠሰ ይመገባል። ተባዩ በጣም የምግብ ፍላጎቱ ከፍተኛ ስለሆነ ወደውኑ የበላውን ምግብ እዛው በሰብሉ ቅጠል ላይ በመጸዳዳት ጽድጃውን ያስቀምጣል። አራተኛ መተግበር ያለበት ዋና ዋና የተግበራ ንጥቦች ተባዩ ተከስቶ ወደውኑ መከላከል መደረግ መቻል አለበት። መከላከያ ዘዴ በዋናነት ባህላዊ መከላከያ ዘዴውን ተጠቅሞ አርሶ አደሩ በእጅ እየለቀመ ውሃ በመወላው ባሊ ወይም ጆግ በማስገባት ወዲያውኑ ትሉን መግዳል መቻል ይተበቃል። በስተመጨረሻ ለአርሶ አደሩ የማስተላልፈው መልእክት ሁሉም አርሶ አደሮች በተደራጀ መልኩ ሁሉም ወደ ማሳ በመግባት አሰሳ ማካሄድ መቻል አለባቸው። ሌላ ክስተቱ በብዛት የተስፋፋ ከሆነ ወዲያውኑ ርምጃ በመውሰድ ተባዩን በመግደል ማስወገድ ነው። ሌላ በተመሳሳይ ሁሉም አርሶ አደሮች በልማት ቡድን ወይም በአንድ ለአምስት በመደራጀት ወዲያውኑ ግዴታችንን እንድንወጣ ከወዲሁ አሳስባለሁ። በስተመጨረሻ ደግሞ ለበለጠ መረጃ 828 በመደወል ሁሉም ማንኛውንም የሰብል በሽታም ሆነ የሰብል ጸረ ተባይ መረጃዎችን ማግኘትና መጠቀም ይቻላል በማለት መልእክቴን አስተላልፋለሁ።